ተማሪዎች እንዴት ናችሁ? ኢትኤል ቲዩቶሪያሎች ነን። በባለፈው ቲዩቶሪያላችን ላይ ዩኒት 2 ፓርት 2 ለማየት ሞክረን ነበር። ፓርት 2 ላይ የተለያዩ ነገሮችን ለማውራት ሞክረን ነበር። በአሁኑ ቲዩቶሪያል ላይ ደግሞ ካልቸራል ኢቮሉሽን የሚለውን ነገር ለማየት እንሞክራለን። ባለፈው ፓርት 1 ላይ ሂዩማን ኢቮሉሽን የሚለውን ነገር ላሳያችሁ ሞክሬያለሁ። አሁን ደግሞ ምንድነው ካልቸራል ኢቮሉሽን የሚለውን በቀላሉ ለማየት እንሞክራለን ማለት ነው። ስለዚህ ሁልጊዜም እንደምላችሁ ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት ማድረግ እንዳትረሱ ፕሊዝ። በተለይ ከተጠቀማችሁበት ሰብስክራይብ ማድረግ እንዳትረሱ። ኦኬ፣ ይሄን ያልኳልኳችሁ ወደ ዛሬው ቲዩቶሪያላችን እንግባ። ምንድነው ካልቸራል ኢቮሉሽን ማለት ምን ማለት ነው? Cultural evolution is related to technological changes that brought socio-economic transformation on human life. እነዚህ ምንድናቸው? ከቴክኖሎጂካል ቼንጆች ጋር ነው የሚያያዙት። ግን ደግሞ እነዛ ቴክኖሎጂካል ቼንጆቹ ሶሺዮ ኢኮኖሚክ ትራንስፎርሜሽን ያመጣሉ የሰው ልጅ ላይ ማለት ነው። ካልቸራል ከስሙ እንደምትረዱት ካልቸራሊ በቴክኖሎጂ ምክንያት ግሎባላይዝ መሆን ማለት ነው ባጭሩ በቃ። ስለዚህ ይሄ ማለት ነው ለምሳሌ አንድ ካልቸር ልንገራችሁ። ቡና አለ። ቡና ካልቸራችን ነው የኢትዮጵያዎች። ቡና በሆነ ቴክኒካል ቼንጅ ኢኮኖሚክ ኦልሶ ሶሻሊ ኦልሶ ኢኮኖሚካሊ ትራንስፎርም ሊያደርግ ይችላል። ለምሳሌ ያክል ለምሳሌ በቴክኖሎጂ ምክንያት ቡና ዋጋው ጨምሯል። አንድ ኢኮኖሚካሊ ማለት ትችላላችሁ። በቴክኖሎጂካል ምክንያት ደግሞ ለምሳሌ ቡና ብዙውን ጊዜ ይወቀጥ ነበር፣ ተወቅጦ ነበር የሚፈላው። አሁን ግን ቴክኖሎጂይዝ ስለሆነ ወይም ደግሞ ግሎባላይዝ ስለሆነን አሁን ምን እያደረግን ነው? ቡናን የምንጠቀመው በማሽኖች እየፈጨን። ስለዚህ ሶሻሊ በማሽን የተፈጨ ቡና ነው አሁን ብዙ ጊዜ የሚታወቀው ማለት ነው። አሁን ያለው የተወቀጠም አንዳንድ ቦታዎች ላይ ይጠጣል። ስለዚህ ሶሻሊ ኦልሶ ኢኮኖሚካሊ ትራንስፎርሜሽን ያመጣል ይሄ ቴክኖሎጂካል ቼንጁ ማለት ነው። ምን ላይ? ካልቸራችን ላይ ማለት ነው። ስለዚህ ካልቸራል ኢቮሉሽን ማለት ቴክኖሎጂካል ቼንጆች ናቸው። እነዛ ቴክኖሎጂካል ቼንጆች ግን ሶሺዮ ኢኮኖሚክ ትራንስፎርሜሽን ያመጣሉ። በማን ላይ? በሂዩማን ላይፍ ላይ፣ በእኛ በሰዎች ላይፍ ላይ ያመጣሉ። ስለዚህ እነዚህ ካልቸራል ኢቮሉሽኖች ወይም ደግሞ ትራንስፎርሜሽኖች በሶሺዮ ኢኮኖሚክ ትራንስፎርሜሽን ያመጡ በቴክኖሎጂ ምክንያት ያመጡ ነገሮች አሉ። ለምሳሌ የመጀመሪያው ስቶን ኤጅ ነው። ስቶን ኤጅ፣ ሁለተኛው ብሮንዝ ኤጅ፣ ሶስተኛው አይረን ኤጅ። ያው ግሩፕድ አርገን ስናስቀምጣቸው ማለት ነው። ይሄ ስቶን ኤጅ እዚህ ጋር እንደምታዩት ስቶን ቱሎች ላይ ከመግባታችን በፊት አንድ ነገር ልንገራችሁ። ስቶን ኤጅ ቢጌን አባውት 2.6 ሚሊዮን years ago ተብሎ ይገመታል። በትክክል መጽሐፋችሁ ላይ የለም፣ ግን ደግሞ ከ2.6 ሚሊዮን አመታት በፊት ተገኘ ተብሎ የሚታሰብ ነው ይሄ ስቶን ኤጅ ማለት ነው። ወይም ደግሞ የሰው ልጅ ስቶንን እንደ ቱል መጠቀም ወይም ደግሞ እንደ አንድ ቁስ መጠቀም የጀመረበት ጊዜ ነው ያ ይሄ ስቶን ኤጅ ማለት ነው። ስለዚህ ስቶን ቱሎች ላይ ዳይሬክትሊ እንግባ፣ እነዚህ እቃዎቹን ማለት ነው። ስለዚህ ስቶን ቱልስ had been the first technologies to developed by human beings። የመጀመሪያዎቹ ቴክኖሎጂዎች ናቸው እነዚህ ስቶን ቱሎች ማለት ነው። የመጀመሪያዎቹ ቴክኖሎጂዎች ናቸው የሰው ልጅ የተጠቀማቸው ማለትም ሂዩማን ቢንግ የተጠቀማቸው የመጀመሪያዎቹ ቴክኖሎጂዎች ምን ተብለው ይጠራሉ? ስቶን ቱልስ ተብለው ይጠራሉ ማለት ነው። እነዚህ ስቶን ቱሎች በተለያየ ሞድ ይከፈላሉ። እዚህ ጋር እንደምታዩት ስቶን ቱልስ grouped into 3 ለሶስት ይከፈላሉ። የመጀመሪያው ሞድ 1 ተብሎ ይጠራል። which is mode 1 also called ምን ተብሎ ይጠራል አልኳችሁ? old one ተብሎ ይጠራል። ሞድ 1 ወይም old one ተብሎ ይጠራል። ለምን old one ተባለ ካላችሁ named based on the first report made at Olduvai Gorge ጃንዛኒያ በምትባል ቦታ ላይ በዚህ ላይ የመጀመሪያው ፈርስት ሪፖርት ስለሰራ ኦልዱቫይ
ጎርጅ ጃንዛኒያ በምትባል ቦታ ላይ የመጀመሪያው ሪፖርት እዛ ስለተሰራ በዛ ምክንያት ምን ተባለች? ኦልድ ዋን ተባለች ማለት ነው። በዛ ምክንያት ነው ኦልድ ዋን የተባለችው። ስለዚህ ይሄ ኦልድ ዋን ምን አይነት ካራክተሪስቲክስ አለው የሚለውን ለማውራት እንሞክርና ካራክተራይዝድ ባይ ክሩድ ነው። በጣም ፋይነስት የሚባል ቆንጆ የሚባል ቱል አይደለም፣ ቆንጆ ቱል አይደለም፣ ክሩድ ነው። ኦልሶ ኢት ኢዝ ሞኖፋሺያል ስታይል፣ አንድ ገጽታ ነው ያለው። ሞኖፋሺያል ማለት አንድ ገጽታ ያለው ማለት ነው። ሞኖፋሺያል ስታይል ኦልሶ ፕሮዲውስድ ባይ ዳይሬክት ፐርሱዌሽን። ይሄ ፕሮዲውስድ የሆነው ዳይሬክት ፐርሱዌሽን ወይም ደግሞ ዳይሬክትሊ እጁን በመጠቀም ነው የሰው ልጅ ይሄን ነገር ፎርም ያደረገው። ዳይሬክትሊ ምንም በመጠቀም እጁን በመጠቀም ማለት ነው። ሌላ ነገሮችን በመጠቀም አይደለም ይሄን ነገር ፎርም ያደረገው ማለት ነው። ኦልሶ ምን ይባላል መሰላችሁ? ይሄ ሞድ 1 ሲምፕለስት ስቶል ቱንስ ነው። በቃ ዩዝድ ፎር ሂቲንግ፣ የሆነን ነገር ሂት ለማድረግ ወይም ደግሞ የሆነን ነገር ለምሳሌ አናናስን ለመስበር ቢፈልግ በዚህ ቱል ነው የሰው ልጅ ድሮ የሚጠቀመው ማለት ነው። ዳይሬክትሊ ኤግዛምፕላቸው እንደውም ስነግራችሁ ጉግል ላይ ሰርች አድርጋችሁ ማየት ትችላላችሁ። የሪቨር ሮኮች ናቸው ወይም ደግሞ ሮኮቹ በሪቨር ምክንያት የተሰነጣጠቁ ሮኮች የአለቶች ፍላጮች ናቸው እና እነዛን ያነሳና የተለያዩ አናናሶችን ክፍል እያደረገ ለመብላት ይጠቀምበት ነበረ። ኦልሶ ደግሞ የተለያዩ ነገሮችን ለመስራት ይጠቀምበት ነበር ማለት ነው። ግን ደግሞ ይሄንን ነገር የሰራው በዳይሬክት ፐርሱዌሽን ወይም ደግሞ ዳይሬክትሊ ፕሮዲውስ ያደረጋቸው እጁን በመጠቀም ብቻ ነው ማለት ነው። ስለዚህ ሲምፕለስት ስቶን ቱልስ ዩዝድ ፎር ሂቲንግ፣ የሆነ ነገር ለመምታት የሚጠቅም ሲምፕለስት ስቶን ቱል ከተባላችሁ ማን ነው ማለት ነው? ሞድ 1 ነው ማለት ነው መልሱ። ኦልሶ ደግሞ ኤግዛምፕላቸው ከተባላችሁ በሪቨር የተሰነጣጠቁ ሮኮች ወይም አለቶች ማለት ትችላላችሁ ማለት ነው። ኦኬ ሁለተኛው ሞድ ላይ እንግባ። ሞድ 2 ኦልሶ ኮልድ ሞድ 2 ወይም ደግሞ ምን ተብሎ ይጠራል? አቹሊያን ተብሎ ይጠራል። እዚህ ጋር እንደምታዩት አቹሊያን ተብሎ ይጠራል። ይህም ደግሞ ተመሳሳይ ነው። ኔምድ አፍተር ዘ ፈርስት ሪፖርት አት ኤስቲ አቹል በምትባል የሆነች በፍራንስ ቦታ ላይ which is የመጀመሪያው ሪፖርት ስለተሰራ በዛ ምክንያት አቹሊያን ተብሎ ይጠራል። ካራክተሪስቲክሱን በምናይበት ጊዜ ይሄ ካራክተራይዝድ ባይ ባይፋሺያል ሁለት ገጽታ ያለው ነው። ኦልሶ ደግሞ ፖይንተር ነው በጣም ጎላ ያለ ነው፣ ፖይንተር ነው። ኤንድ ኦልሶ ኮንቬክስ የሆነ ፊቸር አለው። ማለትም ኮንቬክስ ማለት እንዴት መሰላችሁ? ለምሳሌ የአሜሪካ ላይ ይሄ ሶከር ቦል አለ አይደል? የሶከር ቦሏ እንደሱ አይነት ማለት ሾል ያለች ናት። ጫፏና ጫፏ ላይ ሾል ያለች ናት። መሀሏ ክብ ይመስላል። ያቺ ሶከር ቦሏን የሚመስል ነው። አሁን እዚህ ጋር ድንጋዮቹም እንደዛ ነው የሚመስሉት ማለት ነው። ላይክ ሶከር ቦልስ ነው የሚመስሉት ማለት ነው። ስለዚህ ኮንቬክስ የሆነ ፊቸር አላቸው። ኤንድ ፕሮዲውስድ ባይ ኢንዳይሬክት ፐርሱዌሽን፣ እጃቸውን በመጠቀም አይደለም፣ ኢንዳይሬክት በሆነ ፐርሱዌሽን ምንም በመጠቀም ነው። ባይ ዩዚንግ ሃንድ አክስ ኤንድ ሃመር፣ መዶሻዎችን ኦልሶ ደግሞ መፍለጫዎችን በመጠቀም ነው ይህንን ነገር እየሰሩት የነበረው ማለት ነው። ስለዚህ ይሄንን ነገር እንዳትረሱ ሞድ 2 ላይ ማለት ነው። ሞድ 2 ላይ ይሄንን መርሳት የለባችሁ። በተጨማሪም አንድ ነገር ልጨምርላችሁ። ሞድ 2 is made from ፍሌክስ ኤንድ ኮርስ፣ ከፍሌክሶች እና ከኮሮች ነው ይሄ ሞድ 2 የተሰራው። ማለትም ይሄ የሮክ ከሮክ ምንድነው ቅርፊት የሚባል ታውቃላችሁ አይደል? ፍሌክስ ማለት እንደ ቅርፊት ነገር ነው። ከቅርፊቶቹ ብቻም አይደለም ከኮሩ ከውስጡም ደግሞ ተሰርቷል ማለት ነው። ከሮክ ውስጥ ማለት ነው። እንደዚህ አይነት ኮንቬክስ የሆኑ ቅርጽ የያዘው ለዛ ነው። ከውስጡም ከውጭም ስለተሰራ ማለት ነው። ለዛ ነው። ኤንድ ስለዚህ የትኛው ነው ከፍሌክስ ኤንድ ከኮርስ የተሰራው ብትባሉ ሞድ 2 ነው ማለት ነው መልሱ። ኦኬ ስለዚህ ይሄን ያህል ካልን ሞድ 1ን ሞድ 2ን ለማውራት ሞክረናል እዚህ ጋር ማለት ነው። ኦኬ ካራክተሪስቲክሳቸውንም በደንብ ለመያዝ ሞክረናል። ኢንዳይሬክት ፐርሱዌሽን የሚጠቀመው ሞድ 2 ነው። ዳይሬክት ፐርሱዌሽን የሚጠቀመው ደግሞ ሞድ 1 ነው። ሞኖፋሺያል አንድ ገጽታ ያለው ሞድ 1 ነው። ባይፋሺያል ከሆነ ሞድ 2 ነው። ኮንቬክስ የሆነው የትኛው ነው ብትባሉ ሞድ 2 ነው። ክሩድ የሆነ የትኛው ነው ብትባሉ ሞድ 1 ነው። ሌላኛው ስሙ ኦልድ ዋን የሆነው የትኛው ነው? ሞድ 1 ነው። አቹሊያን ደግሞ ሌላኛው ስሙ የሆነው ማን ነው? ሞድ 2 ነው እያላችሁ መመለስ ትችላላችሁ ማለት ነው። በጣም ቀላል ነገር ነው ማለት ነው። ኦኬ ይሄን ያልካልን ወደ ሞድ 3 እንግባ። what about ሞድ 3? ሞድ 3 ምንድነው? ሞድ 3 also called ምን ተብሎ ይጠራል?
ሳንጉን ተብሎ ይጠራል። ሴንጉን ይቅርታ፣ ሴንጉን ተብሎ ይጠራል። ሞድ 3 ምን ተብሎ ይጠራል አልኳችሁ? ሴንጉን ተብሎ ይጠራል። እና ካራክተራይዝድ ስናደርገው በጣም ፍሌክሲብል ነው። ከሌሎቹ አንጻር ሲታይ በጣም ፍሌክሲብል ነው። በጣም የሚመች ነው። ፍሌክሲብል የሆነ ነው። ኦልሶ ደግሞ ፋይነስት በጣም ቆንጆ የሚባል ቱል ነው። ለምንድነው ፋይነስት የተባለው? ኢትስ ፕሮዳክሽኑ እዚህ ጋር እንደምትመለከቱት ፋይነስት ፎርም ኦፍ ፕሮዳክሽን ባይ ዩዝ ኦፍ ኦብሲዲያን። ስለዚህ ፋይነስት ፎርም ኦፍ ፕሮዳክሽን ነው፣ ወይም ደግሞ የተሰራለት ከማን ስለሆነ ከኦብሲዲያን ስለሆነ የተሰሩት በጣም ፋይነስት ናቸው፣ ቆንጆ ናቸው ቱሎቹ ማለት ነው። እቃዎቹ በጣም አሪፍ ናቸው። የሞድ 3 የሳንጉን ማለት ነው። ፍሌክሲብልም ናቸው፣ ለመጠቀም በጣም ቀላል ናቸው ማለት ነው። ኤግዛምፕል መጽሐፋችሁ ላይ የሚያስቀምጡ ኤግዛምፕል ምንድነው? ፎሲላይዝድ አኒማል ቦንስ which is 3.4 million years old found with stone tools at ዲኪካ in 2010። እቺ ዲኪካ አፋር ውስጥ የምትገኝ በኢትዮጵያ ውስጥ የምትገኘው አፋር ውስጥ የምትገኝ ቦታ ናት፣ ዲኪካ ማለት ነው። እና በዛ ላይ በተደረገ ጥናት 3.4 ሚሊዮን ይርስ የቆየ የአኒማል ቦን ነው ተብሎ የታሰበ ወይም 3.4 የተባለው ያው ባለፈው እንደነገርኳችሁ ከፖታሺየሙና ከካርበኑ አንጻር ሲለካ ያ አጥንት 3.4 ሚሊዮን ካለው ውስጡ አጥንት ውስጥ ካለው ካርበንና ከፖታሺየም መጠን አንጻር ሲለካ እንደዚህ ያክል ቆይቷል ተብሎ የተነገረለት የአኒማል ቦን አጠገብ ስቶን ቱል ተገኝቷል። ያ ስቶን ቱል የሳንጉን ነው ተብሎ ወይም ደግሞ ሞድ 3 ቱል ነው ተብሎ የተመዘገበ ቱል ነው ማለት ነው። ምክንያቱም ሞር ፍሌክሲብል ነው። ኦልሶ ፋይነስት ቆንጆ የሚባል ቱል ነው ከሌሎቹ አንጻር ሲታይ ማለት ነው። ስለዚህ ይሄ ኤግዛምፕሉ መሆን ይችላል ማለት ነው። ለሞድ 3 ኤግዛምፕሉ መሆን ይችላል ማለት ነው። ስለዚህ ሞድ 3 ሞስት ፋይነስት ከተባላችሁ ፍሌክሲብል ከተባላችሁ ማለት ነው ሞድ 3 ነው ማለት ነው። ኦኬ ሌላኛው አርቲፋክት ሰጀስት ዛት ኦልድ ዋን ቱልስ ሜድ ኤንድ ዩዝድ ባይ ሆሞ ሃቢለስ ዴትድ 2.25 ሚሊዮን ይርስ ቢፎር ዘ ፕሬዘንት። እነዚህ ኦልድ ዋን ቱሎችን ይጠቀሙባቸው የነበሩት ሰዎች ተብለው የሚታሰቡት ሆሞ ሃቢለሶች ናቸው። እነሱም ከ2.25 ሚሊዮን ዓመታት በፊት ነበር ይጠቀሙባቸዋል ተብለው የሚታሰቡ ማለት ነው። ሆሞ ኢሬክተስ ደግሞ በአቹሊያን ቱሎች ነበር ይጠቀሙ የነበረው ተብሎ ነው የሚታሰበው። ኦልሶ ደግሞ 1.7 ሚሊዮን ይርስ በፊት ነበር የሚታሰበው ማለት ነው። ማለትም ሆሞ ኢሬክተሶች ከ1.7 ሚሊዮን ዓመታት በፊት ነበር ይሄ አቹሊያን የሚባለውን ቱል ይጠቀሙበት ነበር ተብሎ የሚታሰበው ማለት ነው። ስለዚህ ጥያቄ ላይ ሲመጣ እንዴት ነው የሚሆነው? ሆሞ ሃቢለስ ይጠቀሙ የነበረው ቱል የትኛው ነው? ኦልድ ዋን ነው ወይስ አቹሊያን ነው ወይስ ሳንጉን ነው ሴንጉን ነው ተብላችሁ ትጠየቃላችሁ ማለት ነው። ስለዚህ የትኛው ነው መልሱ? ኦልድ ዋን ቱል አይደለም? ከስንት ዓመታት በፊት? ከ2.2 ሚሊዮን ይርስ በፊት። ሆሞ ኢሬክተስ ከተባላችሁ ደግሞ አቹሊያን ቱልስ ነው የሚጠቀሙት ከ1.7 ሚሊዮን ዓመታት በፊት። ዋት አባውት ሆሞ ሳፒያንስስ? ሳንጉን ቱሎችን ነበር የሚጠቀሙት በጣም ቆንጆዎች የሚባሉትን ቱሎች ማለት ነው። እሱም ከስንት ዓመታት በፊት? ከ300,000 ዓመታት በፊት ይጠቀሙ ነበር ማለት ነው። ሌላኛው የተለያዩ ቦታዎች ላይ ቱሎች ይሄንን ከጨረስን ሞዶቹን ከጨረስን የተለያዩ ቦታዎች ላይ ቱሎች ማግኘት ተችሏል። ለምሳሌ እንደ ተጨማሪ መጽሐፋችሁም ላይ አለ፣ ግን እንደ ተጨማሪ ዋናኞቹ እነዚህ ናቸው። ግን እንደ ተጨማሪ ቦታዎች ላይ የተገኙትን ልንገራችሁ። ጎዴምቷ በምትባል እዚህ ጋር ጎዴምቷ ሳይት በምትባልበት ቦታ ላይ ከ200,000 ዓመታት በፊት ጎዴምቷ ሳይት ኢን ሴንትራል ኢትዮጵያ ሪፍት ቫሊ ላይ ኦልሶ ምን ተገኝቷል? የተለያዩ ቱሎችን ስቶን ቱሎችን ማግኘት ተችሏል ማለት ነው። ግን ያን ያህል እነዚህ አስፈላጊ አይደሉም ማለት ነው። ስለዚህ እነዚህን ሞድ 1ን ሞድ 2ን ሞድ 3ን ኦልሶ ደግሞ ሚኒንጉን የካልቸራል ኢቮሉሽንን በዚህ መልኩ ማየት መቻል አለባችሁ ማለት ነው። ስለዚህ ቱቶሪያላችንን በዚህ እንጨርሳለን። ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ኤኒ ያልገባችሁ ፖይንት ካለ መጠየቅ ትችላላችሁ። እኛ በራችን ወይም ደግሞ ኮሜንታችን ክፍት ነው። ስለዚህ ይህንን ማድረግ ትችላላችሁ። በሌላ ቱቶሪያል እስክንገናኝ ድረስ መልካም ጊዜ